ሰላም ቅዱሳን እንደምን አላችሁ? ወንድማችሁ ነብይ አብርሃም ነኝ። ብዙዎቻችሁ በዝማሬ አገልግሎት የምታቁኛላችሁ። ሰሞኑን በፌስቡክ ገጽ ላይ ያስተላለፍኩት መልእክት አለ። ያንን መልእክት በማስመልከት አንዳንድ ሐሳቦችን ለማብራራት ሞክራለሁኝ። ነገሩ በጣም በስፋት ተወስዷል። ከብዙ ሰዎች የተለያዩ አስተያየቶችንና የተለያዩ አመለካከቶችን አይቻለሁኝ። እንደገናም ደግሞ አንዳንድ ወዳጆቼ ሐሳቡን በውስጥ ያለውን የነበረውን ሐሳብ በራሳቸው መንገድ ስለተረዱት ያንን ደግሞ ምን ማለት እንደነበረ ምን ማለት ፈልጌ እንደነበረ እንዲረዱ ማንሳቱ አስፈላጊ ሆኖ አግኝቻለሁም። ደግሞ የጠየቁኝም ወዳጆች ያሉ። ስለዚህ ከዚህ በተጨማሪም ደግሞ ነገሩ ወደ ቤተ መንግስትም ደርሷል። ከፓርላማም አባላት ያወሩኝ ያነጋገሩኝ ሰዎች አሉ። እነሱ እንዳብራራ ስለጠየቁኝ አይደለም አሁን ላብራራውና ሐሳቡን ላነሳው የመጣሁት። ሰሞኑን ያመጣሁት መልእክት አለ። ያንን መልእክት ሰዎች በተለያየ መንገድ አስባችሁታል። እየተሰማችሁንም በጥሩም ቃል በሚመቻችሁም በውስጣችሁ ባለ ቃል በብዙ አቅጣጫ ሐሳባችሁን ገልጻችኋል። ለምን አላላችሁም? ውስጣችሁ ያለውን ያላችሁት። በርግጥ ውስጣችሁ ያለውን ቃልና ሐሳብ በጥሩ ቃል ጨዋ በሆነ መንገድ መግለጽ ይቻል ነበር ወይ? አዎ ይቻል ነበር። እናንተ ግን የመረጣችሁትን አድርጋችኋል። ያ ካስደሰታችሁ መልካም ነው። እንደገናም ደግሞ እያቀር ብሎኝ ሳይሆን ተቀብየዋለሁ፣ አይቼዋለሁ፣ አመሰግናለሁ። ምንም ነገር ለመልካም ከቀየርን መልካም ስለሚሆን ማለት ነው። በዚህ አጋጣሚ ያበረታታችሁኝ፣ አብራችሁኝ የጸለያችሁ፣ እንደውም አነቃህን ያላችሁ ሁላችሁም በጣም አመሰግናለሁ። እንግዲህ ጥያቄዎች ተነስተዋል። አንዳንዶች እንዳብራራ የተጠየቁ ጥያቄዎች ቅድም እንዳልኳችሁ ከሐሳቡ ቤተ መንግስትም ደርሷል። ከፓርላማ አባላት ደውለውልኛል፣ ተነጋግረናል። እኛ መነጋገር ያለብንን ነገሮች ማብራራው እነሱ ስለጠየቁኝ አይደለም፣ ግን ባብራራላችሁ የበለጠ ሐሳቤን ሊረዱ የሚችሉ ወዳጆቼ ስላሉ ለነሱ በሚል ሐሳብ ነው ማብራራው። ኮሜንቶቹም አንዳንድ ኮሜንቶች ጥሩ ስላልሆኑ መልካም እይታ ስለሌላቸውም አይደለም ማብራራው፣ ግን ሐሳቤን መልእክቱን የበለጠ ሰዎች እንዲገነዘቡት ስለምፈልግ ከዛ አንፃር ነው ማብራራው ማለት ነው። ኢየሱስ ክርስቶስ ጌታ ነው። መልእክቱ እንደዚህ ነው የሚለው። እንግዲህ መልእክቱን ላንብበውና እንደዚህ ነው የሚለው። ላንብበው። ዶክተር አብይ ምርጫውን አሸንፏል ይላል። አዎ አሸንፏል ነው። አሁንም መልእክቴ እንደዚህ ይላል። ዶክተር አብይ ሁለተኛው ሐሳብ ዶክተር አብይ ለዶክተር አብይ ዋንጫ ሲሰጠው አየው ነው የሚለው። ይሄንን ሐሳብ አንዳንዶቻችሁ ዶክተር አብይ ዋንጫ አገኘ በሚል ሐሳብ ሄዳችሁ አላችሁ፣ ግን ሐሳቡ አይደለም። ዶክተር አብይ ለዶክተር አብይ ዋንጫ ሲሰጥ አየው ነው መልእክቱ። እንግዲህ አሁን በስልጣን ላይ ያለው ዶክተር አብይ ነው። ዶክተር አብይ ለዶክተር አብይ ስልጣን ለዶክተር አብይ ዋንጫ ሲሰጥ ነው መልእክቱ። እንግዲህ ያ ማለት የሚቀጥለውም መሪ እሱ ነው ማለት ነው። ይሄንን ነው የሚያሳየው በአጭር ቃል። ሁለተኛው ያው ከላይ በእንግሊዘኛ ጽፍ ያለው ኮንግራቹሌሽን ዶክተር አብይ አህመድ አሊ ብያለሁ። እሱን ያው ሁላችሁም አይታችሁታል። ሌላው ካልተጠበቁ ሰዎች የቃላት ጦርነት ይነሳል። በተጨማሪም በአንዳንድ አካባቢዎች የሚያስተነግጥ የሚመስል ግርግር ይቀሰቀሳል የሚል ነው። እንደዚህ አይነት ነገሮች አልነበሩም ወይ? ነበሩ። እንግዲህ የነበሩቱ ነበሩ ነው ምንለው። ነበረ የሚባለው ያለፈው ነገር ነው። የሚመጣውን ነገር ደግሞ እግዚአብሔር ያውቃል። እግዚአብሔር የሚመጣውን ነገር ይናገራል። ተደግሞም ይምጣ አዲስም ይምጣ ምንም ይምጣ የሚመጣውን ነገር እግዚአብሔር ሲያውቅ በልጆቹ በኩል ይናገራል። እግዚአብሔር የፈለገውን ሰው ተጠቅሞ በፈለገው መንገድ የሚመጣውን ነገር ሊናገር ይችላል። ምክንያቱም የእግዚአብሔር ልጆች የሆኑ ሰዎች ሁሉ የእግዚአብሔርን ድምጽ ስለሚሰሙ እግዚአብሔር ይናገራል። እግዚአብሔር ለሀገር ይናገራል፣ ለቤተ ክርስቲያን ይናገራል፣ ለአብያተ ክርስቲያናት ይናገራል፣ ለግለሰብ ይናገራል፣ ለራስ ይናገራል እግዚአብሔር። ስለዚህ
እግዚአብሔር በወደደው መልኩ የሚወደውን ሐሳብ ይናገራል። የሚናገረው ደግሞ በሰው ልጆች በኩል ነው። እግዚአብሔር መንፈስ ነው። እግዚአብሔር የሚያደርገውን ነገር ሊያደርግ ሲፈልግ የሚጠቀመው ሰዎችን ነው እና ይሄ ነው። ሌላው ግርግር ይቀሰቀሳል ቢሆንም ግን ዶክተር አብይ ምርጫውን ያሸንፋል ይላል። እንዲሁም ከአንድ አቅጣጫ ከባድ ነፋስ ሲነሳ አጭር ጊዜም ወደ ነበረበት ይመለሳል ይላል። መልካምም ይሆናል ይላል። አሜን። መልካም ይሆንልን። የሰማሁት ድምጽ ብዙ ቢሆንም በያለንበት እንድንጸልይና መንፈሳችንን እንድናዘጋጅ ይሁን። ብሩካን ነው የሚለው። አሜን። ብሩካን ናችሁ። እግዚአብሔር በተለያየ ጊዜ ይናገራል፣ በተለያየ መንገድ ይናገራል፣ በተለያየ ሰው ይናገራል፣ በፈለገው መንገድ ይናገራል። አንዳንድ ጥያቄዎች አሉ። እነሱን ጥያቄዎች አነሳቸዋለሁ። ጥያቄው ምንድነው የሚለው? ያየኸው ትንቢት ምን ነበር ነው የሚለው። እንግዲህ ምን ነበር ለሚለው አሁን ያነበብኩትን ነው የሚመስለው። ሁለተኛው ወቅቱ ይህንን አይነት መልእክት የሚነገርበት ነው ወይ የሚል ጥያቄ ነው። እንግዲህ እግዚአብሔር ወቅትን ጠብቆ ወይ ደግሞ በዚህ ሰዓት ይሄ መሆን አለበት ብሎ አይናገርም። ሊናገር የፈለገውን በፈለገበት መልኩ በማንኛውም ጊዜ መናገር ይችላል። እሱ እግዚአብሔር ስለሆነ የእግዚአብሔርን ሐሳብ የሚያውቀው እግዚአብሔር ብቻ ነው። የእግዚአብሔርን ሐሳብ የሚያውቁት እግዚአብሔር ከተናገራቸው የሰሙት ሰዎች ብቻ ናቸው። ስለዚህ እግዚአብሔር በፈለገበት ሰዓት በፈለገበት ደቂቃ በየትኛው መንገድ ሊናገር ይችላል ማለት ነው። ስለዚህ ወቅቱን የጠበቀ ነው አይደለም ለሚለው ለኛ አካሄድ ሰዎች ለሰዎች ለራሳቸው አካሄድ ለራሳቸው ሁኔታ ለሚሰሩት ስራ ለቢሮ ስራቸው እንዲመች ለኑሯቸው ለዕለት ህይወታቸው እንዲመች ጊዜና ሰዓት ሊያበጁ ይችላሉ። እቅድና ፕላን ሊያወጡ ይችላሉ። እግዚአብሔር ግን የወደደውን ማድረግ ይችላል። በወደደበት ሰዓት የሚፈልገውን ነገር መናገር ማድረግ ይችላል። በዚህ እንድትወስዱት እጠይቃችኋለሁ። እንደገና ደግሞ ሶስተኛ ጥያቄ ምንድነው የሚለው? እውቅና ለማግኘት አስበህ ነው ወይ ይላል። በአጭር ቃል እውቅና ለማግኘት አስቤ አይደለም። እውቅና ለማግኘት ተብሎ አይዋሽም። እውቅና ለማግኘት ተብሎ እግዚአብሔር እንደዚህ ያለኝ አይባልም። እውቅና ለማግኘት ተብሎ እንደዚህ አይነት ነገር አይደረግም። እውቅና ደግሞ እኛ በተለይ አማኞች መጽሐፍ ቅዱስን ያነበብን ሰዎች በእግዚአብሔር ዘንድ ከመታወቅ ሰማይና ምድርን የፈጠረ እግዚአብሔር ጋራ ከመታወቅ የበለጠ እውቅና የለም። እሱ ጋራ መታወቅ ከየትኛውም እውቅና ይበልጣል። ይሄን ስል በሰዎች መታወቅ መጥፎ ነው እያልኩ አይደለም። በሰዎች መታወቅ ጥሩ ነው። ጥሩ ነገር ሰርቶ ሰዎች ይታወቃሉ። በዚህ አቅጣጫ ደግሞ እኔም እግዚአብሔር በሰጠኝ ጊዜና እድሜ ባደረኩት ነገር የሚያውቁኝ የሚወዱኝ ብዙ ሰዎች እንዳሉ አውቃለሁ። በዚህም ችግር የለብኝም። የማያውቁኝ እንዲያውቁኝም የምከፍለው ዋጋ የለም። ምክንያቱም የሚያውቁኝም ያወቁኝ ለመታወቅ ብዬ በከፈልኩት ዋጋ ስላልሆነ ማለት ነው። ማናችንም የምናደርጋቸው መልካም ነገሮች ሰዎች ስናደርግ ሰዎች ያመሰግኑናል። የምታደርገው ነገር ጥሩ ነው፣ በርታ፣ ቀጥል ብለው ያበረታቱናል። በዚህ ምክንያት ልንታወቅ እንችላለን። እሱ ደግሞ ክፋት የለውም። ለመታወቅ የተደረገ አይደለም። በዚህ አቅጣጫ የተረዳችሁ ካላችሁ ልክ አይደላችሁ ማለት ነው። አራተኛው ምርጫውን ዶክተር አብይ ካሸነፈ ብዬ ነበር ለማለት ፈልገህ ነው ወይ? አይደለም። ሰዎች እንደዚህ ሊያስቡ ይችላሉ። ብዬ ነበር ለማለት ነው ምናምን ብለው ሰዎች ሊያስቡ ይችላሉ። ግን ብዬ ነበር ለማለት ብዬ አይደለም ያልኩት፣ እግዚአብሔር ስላለን ያልኩት። ደግሞም የምላለው ዶክተር አብይ ምርጫውን አሸንፏል። እግዚአብሔር የሰጠውን ጊዜ ከሰማይ የተወሰነለትን ጊዜ ይመራና ለሚቀጥሉት ደግሞ ለተዘጋጁ ሰዎች በሰዓቱ እግዚአብሔር ላዘጋጃቸው ጊዜያቸው ለሆኑ ሰዎች ደግሞ እንደገና ደግሞ እነሱ ተቀብለው ይቀጥላሉ፣ ይመሩናል። በውስጣቸው ባለው ዕውቀት በውስጣቸው ባለው ጥበብ እንደገና ደግሞ ወደ ተሻለ ነገር ውስጥ ያስገቡናል ጊዜያቸው ሲሆን ብዬ ነው ማምነው። ስለዚህ ብዬ ነበረ ተናግሬ ነበረ ለማለት አይደለም። ምክንያቱም አንድ ነገር ስንል ላይሆንም ይችላል ሊሆንም ይችላል። እንደዚህ አይነት ኃላፊነት በስጋ አይወሰድም፣ በራስ ተነሳሽነት አይወሰድም።
የእግዚአብሔር መንፈስና ትክክለኛ የሆነ ነገር ካልሆነ በቀር ማለት ነው። ሌላው አምስተኛው ጥያቄ ሌሎች ፓርቲዎች ላይ እንደተሸነፈ ሲሰሙ የሚፈጥረው ነገር አይኖርም ወይ ለሚለው ምንም የሚፈጥረው ነገር ይኖራል ብዬ አላስብም፣ መኖርም የለበትም። ምክንያቱም እኔ አክቹሊ ይሄ መሸነፍ የሚለውን ነገር ቃሉን ብዙ አልወስደውም። ምክንያቱም አንድ ሰው ተሸነፈ ማለት የመሸነፍ ስሜት ይሰማዋል። በቃ የመከንከን ውስጡን የመከንከን ለምን አልያዝኩትም። ፓርቲዎቻችንም ሆኑ በኃላፊነት ደረጃ ሆነው አገራቸውን ህዝባቸውን ወደ ጥሩ ደረጃ ለመምራት ቀንም ማታ የሚለፉ ሰዎች ወንበሯን ለመያዝ ለማሸነፍ ወይ አንዱን ጥሎ ለመነሳት ነው ብዬ አላምንም። ሁሉም በውስጣቸው ያለውን ዕውቀት በነፃነት በቦታው ላይ ሆነው ለህዝባቸው ለማድረስ ህዝባቸውን ለመምራት ካላቸው ትጋት የተነሳ ነው ይህንን ሁሉ ድካም የሚደክሙት ብዬ ማምን ሰው ነኝ በግሌ። ስለዚህ ሌሎቹ ፓርቲዎች ተሸነፉ የሚለውን ቃል ባልጠቀምም ሌሎቹ ፓርቲዎች ወደ ስልጣኑ ባይመጡ ምንም የሚፈጥሩት ነገር የለም። ምክንያቱም ወደ ስልጣን እስከሚመጡ ድረስ አሁንም ሳይመጡም ወደ ስልጣኑ የሚያመጣቸውን ነገሮች እያደረጉም ለቤተሰባቸው፣ ለአካባቢያቸው፣ ለሀገራቸው ቀንም ማታም እየደከሙ እንዳሉ ነው ማምነው። ስለዚህ ተሸነፍኩ ብለው ያንን ነገር የሚያቆሙ ሰዎች አይደሉም። እስከዛሬም አላቆሙም። እንደምናያቸው 20 ዓመት 30 ዓመት 25 ዓመት ብዙ ዋጋ የከፈሉ ሰዎች ብዙዎቹ ስልጣን ላይ መጥተው አይደለም እስከዛሬ የሰሩት በያሉበት ሁሉም ለምድራቸው፣ ለሀገራቸው፣ ለህዝባቸው የሚጠቅማቸውን ነገር ቀንና ማታ የሚሰሩ ናቸው። መሪነቱ፣ ወንበሩ፣ ቦታው፣ ስልጣኑ ግን የሚያስፈልጋቸው የበለጠ በነፃነት ውስጣቸው ያለውን ነገር ለማድረግ ነው ብዬ አምናለሁ እንጂ ሞር ወደ ኃላፊነት በመጣ ቁጥር አንድ ሰው ብዙ ኃላፊነት ነው የሚበዛበት፣ ብዙ ስራ ነው የሚጨመርለት፣ ብዙ ድካም ነው የሚጨመርለት። ሰው ፈቅዶ ራሱን እንደዚህ አይነት ነገር ውስጥ አይከትም። ግን በፈቃዳቸው ውስጣቸው ያለን ነገር ለህዝባቸው የሚጠቅም ሆኖ ሲያገኙ ህዝብም ደግሞ እንደሚጠቅም ሲያምን ያን ሰው ፖዚሽን ወይ ቦታና ስልጣን ሊሰጠው ይችላል። ከዚህ አንፃር ህዝባቸውን ሀገራቸውን ወደ ተሻለ ደረጃ ደግሞ ለህዝብ መሪ ስለሚያስፈልግ እንደዛ ያደርጋሉ ብዬ ነው ማምነው። ስለዚህ ዶክተር አብይ ስልጣኑን ስላሸነፈ አገር በጥብጠው በቃ እኔ ስልጣን አጥቻለሁ ተሸንፌያለሁ ብለው የሆነ ተአምር የሚፈጥሩ ሰዎች የሉ። ጊዜያቸው እስኪመጣ የሚዘጋጁና የበለጠ የሚተጉ የበለጠ ራሳቸውን የሚያዘጋጁ እግዚአብሔርም ህዝብም እድሉን ሲሰጣቸው የተሻለን ነገር ለህዝባቸው ሊያደርሱ የበለጠ የሚደክሙ የበለጠ ዋጋ የሚከፍሉ የበለጠ ራሳቸው የሚያዘጋጁ ፓርቲዎች እንዳሉ ነው ማምነው። እኔ እንግዲህ ፓርቲዎችን የሚገነዘበው ምረዳቸውን በዚህ መልኩ ነው። አንዳንዴ ያው በስንት አንድ ጊዜ ወይ አጋጣሚውን ሲያገኙ በቴሌቪዥን መስኮት ወይ ደግሞ በእንደዚህ በአንዳንድ ቦታዎች እየመጡ ሐሳባቸውን ቃላቸውን ስለሚሰጡ ያቺ ብቻ ነች የነሱ ስራ ብለን መውሰድም ልክ ላይሆን ይችላል። በየአቅጣጫቸው የሚከፍሉት ዋጋ አለ፣ የሚደክሙት ድካም አለ። እንግዲህ ያንን ሁሉ የሚያደርጉት ለሀገራቸውና ለህዝባችን መልካም ነገር እንዲሆን ስለሚፈልጉ ነው ሙሉ ጊዜያቸውን ሰጥተው እዛ ነገር ላይ ያሉት ማለት ነው። ስለዚህ ዶክተር አብይ ሌሎቹ በነገራችን ላይ ሌሎቹ መሪዎች በሚመሩም ሰዓት ዶክተር አብይ የራሱን ባለበት ፖዚሽን የሚሰራውን እየሰራ እንደሌሎቻችን እንደሌሎቹም የሚያደርገውን ነገር እያደረገ ነው የቆየው። ስለዚህ አሁንም እሱ በስልጣን ላይ ባለበት ሰዓት ሌሎቹ እንደዛው እንዳሉ ሁሉ ነገም ከቀጠለ እንደዛው ባሉበት የሚችሉትን እያደረጉ መልካምን እያደረጉ ጊዜያቸውና ቀናቸው ሲመጣ ቦታውን ደግሞ አግኝተው በነፃነት ውስጣቸው ያለውን ነገር ማድረግ እንዲችሉ ያደርጋሉ ብዬ ነው ማምነው። ስለዚህ ሌሎቹ ተሸነፉ ብዬ አላምንም። ግን ወደ ስልጣን ካልመጡ ምንም ሀዘንም አይሰማቸውም፣ ቅርም አይላቸውም፣ ይከፋቸዋል ብዬ አላስብም። ሩጫቸው ለወንበሩ ስላልሆነ ሩጫቸው ህዝብን ለመምራት ነው። ሐሳባቸውን፣ ዕውቀታቸውን፣ ጊዜያቸውን ሰውተው ውስጣቸው ያለውን ነገር ለህዝብ ለማድረስ እና ህዝብ መልካም ነገር እንዲያገኝ ነው ብዬ ስለማስብ እንደዛ ይሰማቸዋል ብዬ አላስብም። እንግዲህ በውስጥ ያለው ሐሳብ ይሄ ነው። ምን አይል እንዳብራራውላችሁ አላቅም። የገባችሁ ይመስለኛል በጥቂቱ። እንግዲህ ሁላችሁንም በጣም ከልብ ያመሰግናለሁ። በፌስቡኬ ላይ ሄዳችሁ
ፕሮፌት አብርሽ ከሞት መልስ ሚል አለ ፔጅ አለ እዛ ላይክ አድርጋችሁ በተለያየ ጊዜ ማመጣውን ሐሳብ ለመከታተል ትችላላችሁ እንደገናም ደግሞ ዩቲዩብ ቻናል አለኝ ፕሮፌት አብርሽ ነው የሚለው እሱም ገብታችሁ በመከታተል መልእክቶቼን ከኔ ጋር መሆን ትችላላችሁ ዩቲዩብ ላይ ገብታችሁ ሰብስክራይብ በማድረግ እንደገና ደግሞ የደውል ምልክት አለች እሷን ከነካችሁ እኔ መልእክት ሳስተላልፈው ሳስቀምጥበት እዛ ቦታ ላይ ፔጁ ላይ ሳደርግ ኖቲፊኬሽን ይገባላችኋል ከዛ በኋላ በቀላሉ ማግኘት ትችላላችሁ ማለት ነው በጣም አመሰግናለሁ እግዚአብሔር ያክብራችሁ እግዚአብሔር ምድራችንን ሀገራችንን ሰላም ያርጋት ሁላችንም በፍቅር በአንድነት በመተሳሰብ በመከባበር በመቀባበል እግዚአብሔር ይባርከን ተባረኩ እወዳችኋለሁ